ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቻይኒዝ ፌስቲቫል ኑዶልስ ነው። በጣም ተወዱታላችሁ። ምን ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። ሰለሪ አለኝ እዚህ ጋር፣ ብሮከር አለኝ እዚህ ጋር፣ ኮሊፍላወር አለኝ እዚህ ጋር፣ ደግሞ ኑዶልስ አለኝ እዚህ ጋር፣ ጥቅል ጎመን አለኝ እዚህ፣ ደግሞ ካሮት አለኝ እዚህ፣ ደግሞ ዝኩኒ አለኝ። ቬጅቴብል ነው የምሰራው ብያቸዋለሁ። እዚህ ጋር ሽንኩርት፣ እዚህ ጋር ነጭ ሽንኩርትና ጅንጅብል፣ እዚህ ጋር ሰው ያለኝ፣ እነዚህ ናቸው የሚያስፈልጉኝ። ወደ አሰራሩ እንሄዳለን። በጣም ትወዱታላችሁ፣ ቀላልና ምርጥ ነው። ወደ አሰራሩ እንሄዳለን። እሺ፣ መጥበሻ ጥዳላችሁ፣ ከዛ ዘይት ትጨምራላችሁ። እሳታችሁን ከፍ ነው የምታደርጉት፣ እሳታችሁ መጋድ አለብን። ለአንድ ደቂቃ ሽንኩርታችንን እንጠብሳለን። እሺ፣ ሽንኩርታችን ይኸው የተጠበሰ ነው። ምን እንጨምራለን? ነጭ ሽንኩርትና ዝንጅብላችን እንጨምራለን። እነሱንም ለአንድ ደቂቃ በደንብ አድርገን እንጠብሳለን። እሳታችንን ከፍ አድርገን መጥበስ ነው፣ እጃችን ማረፍ የለበትም። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሽንኩርቱ፣ ነጭ ሽንኩርቱ፣ ዝንጅብሉ እየተጠበሰ ነው። ምን እንጨምራለን? ጠንካራ አትክልቶቻችን እንጨምራለን። ቶሎ የማይበስሉትን እንጠብሳለን ማለት ነው። ካሮት፣ ሰለሪ እና ኮሊፍላወሩን እንጠብሳለን ለሶስት ደቂቃ በደንብ አድርገን። ቀጣዩን አብረን እናያለን። እጃችሁ እንዳያር እሳታችሁን ከፍ አድርጋችሁ እበስ። እሺ፣ ያላችሁ እነዚህ ጠንካሮቹን መጀመሪያውን ላይ መጨመር አለባቸው። እየተጠበሱ ነው። ቀጣዩ ደግሞ ቶሎ ሚለት ፍላወር እንጨምራለን። ጥቅል ጎመን እንጨምራለን። ከዛ ዝኩኒ እንጨምራለን። ለሶስት ደቂቃ በደንብ አድርገን እንጠብሳለን። ይህንን ቀጣዩ አብረን እናያለን። እሺ፣ ያው ቬጅቴብሉ እየተጠበሰ እዚህ ደርሶ ምርጥ ሆኗል። ምን እንጨምራለን? ጥቁር ቅመም እንጨምራለን። አናበዛም። ትንሽዬ ጨው እንጨምራለን። ከዛ ጨው እንጨምራለን። ጨው እንዳታበዙ። ይህንንም ለሶስት ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሳታችን ከፍ አድርጋችሁ ነው የምጠብሱት። ይህን ከጠበስን በኋላ ቀጣዩን አብረን እናያለን። እሺ፣ አሁን ምን እንጨምራለን? ኑዶልሳችን እንጨምራለን። ለሶስት ደቂቃ በደንብ አድርገን እንጠብሳለን። ኑዶልሱ በደንብ ስትጠብሱት ሁለት ማንኪያ ያስፈልጋችኋል። በደንብ እንደባለቁት ለሶስት ደቂቃ በደንብ አድርጌ ሚክስ አደረገውና ጠብሰዋለሁ። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሚክስ አድርጌው እንዲተጠብሱ እዚህ ጋር ደርሶ ጋዛችን እናጠፋለን። በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ፣ ይኸውላችሁ ኑዶልስ ቬጅቴብል እንደዚህ ቻይኒዝ በጣም አሪፍ ነበር፣ ምርጥ ነበረ። ለጾመኞች ቬገን ለሆናችሁ ሰዎች በጣም አሪፍ ነው፣ ምርጥ ስራ ነው። ስሩና ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። እባካችሁ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሁልጊዜ አመሰግናቸዋለሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።